ሰላም ጤና ይስጥልን ጓደኞቼ። በዚህኛው ቱቶሪያል አብረን የምናየው እንግዲህ ስለ አሳይመንት ኦፕሬተር ነው። ስለ አሳይመንት ኦፕሬተር ነውና አሳይመንት ኦፕሬተርን የሆነ ቦታ የሆነ ቪዲዮ ቱቶሪያል ላይ ጀምሬላችሁ ነበር አክቹአሊና ስለ ኦፕሬተሮች እስኪ እናውራ። አንድ 3-4 ቪዲዮ ልስራላችሁ እስኪ ስለ ኦፕሬተሮች ምንድናቸውና ዲፈረንሱ ምንድነው የዚህና የዚህ ዲፈረንስ ምንድነው ብዬ አሳይቻችሁ ነበር አይደለ? ይሄ ቫሊዴት ነው የሚያደርገው መኖሩና አለመኖሩን ማለት እኩል መሆኑና አለመሆኑን ነው። ሶሪ ይሄኛው ደግሞ አሳይን ነው የሚያደርገው ብያችሁ ነበር አይደለ? እስኪ ይሄንን ነገር እንየው። እንዴት ነው የምናየው? እስኪ አንድ ቫሪያብል ቴክስት እናድርግ። አክቹአሊ ሶሪ ዲክሌር እናድርግ። ለምሳሌ ያ ቫሪያብል ኤ ነው ወይ ደግሞ ነምበር ነው ብለን እንያዘው ወይ ነምበር 1 is equal to ብለን 5 ነው እንበል። ከዛን እዚህ ጋር ደግሞ እንምጣና ይሄን ነገር እስኪ ወደ ስሞል እንቀይረው ለመጻፍ እንዲቀለን ነምበር 1 እንበል። እዚህ መተን ደግሞ ነምበር 2 እንበል። ነምበር 1 ነምበር 2 ከዛን ይሄም 5 ነው እንበል። አሁን ይሄንን ነገር እስኪ በኦፕሬሽን ላሳያችሁ። ለምሳሌ አሁን እዚህ ጋር መተን sum is equal to ብለን ነምበር 1 plus ነምበር 2 ብንል ይሄ ሰሜሽን ነው ዲስፕሌይ የሚያደርግልን። እዚህ ጋር መጣችሁ ኢኮ ብላችሁ ሰሙ ዶት ብለን ሰም ነው እንበል። አሁን እዚህ ጋር መተን እስኪ እቺን ነገር ራን እናድርጋት። ይሄን ነገር ራን እናድርገው እስኪ ሎካል ውስጥ ብለን እዚህ ጋር ይሄን ነገር ራን እንዴት እንደምታደርጉ ታውቁታላችሁ ተስፋ አደርጋለሁ። በማንኛውም ጊዜ ግን ማወቅ ያለባችሁ ነገር ምንድነው ዛምፓችሁ ራን እያደረገ መሆኑን እንዳትረሱ፣ ወይ ኤግዛምፓችሁ ራን እያደረገ መሆኑን እንዳትረሱ። ይሄውና እንግዲህ በዚህ መልኩ 10 አወጣልን ደምሮ ሁለቱም ማለት ነው። ሰም 10 ነው ብሎ አወጣልን። ይሄ ነገር እንዴት ነው እየሰራ ያለው? አሁን ኮንካትኔሽን ላይ ዶት አሳይቻችሁ ነበር። እዚህ ኳልቶ እዚህ ጋር ይሄ ኮንካትኔሽን ነው። ቪዲዮ ወደ ኋላ ተመልሳችሁ ማየት ትችላላችሁ። ይሄ ደግሞ አሳይመንት ነው። የነምበር 2 ቫልዩ 5 ነው ያልን ነው አይደል? እዚህ ጋር የነምበር 2 ቫልዩ 5 ነው ያልን ነው። የነምበር 1 ቫልዩም 5 ነው ያልን ነው። እዚህ ጋርና መቀየር እንችላለን እንዳይመሳሰል። አሁን ይሄ ይደምራል ዲስፕሌይ ያደርጋልና ግን ይሄ ምን ያደርጋ ነው ደግሞ እዚህ ጋር አሁን ስለ አሳይመንት እንግዲህ አሳይመንት ብዙ ጊዜ እዚህ ኳልቶ ነው አሳይመንት ማለት እንግዲህ ሰም ደግሞ ቫልዩን ኬት ነው ምን የሚያገኘው ሰም እዚህ ኳልስቱ ይሄ እንግዲህ አሳይን እያደረገን ነው። ምን ማለት ነው? የሁለቱን ድምር ለማን እየሰጠን ነው? ለሰም እየሰጠን ነው ማለት ነው። እና ይሄ ነው አሳይመንት ማለት እንግዲህ አሳይን ማድረግ ይሄ ነው። እና አሳይን እያደረግን ነው። ከዚህ የተሻለ ፈጣን አለ በነገራችን ላይ። ለምሳሌ እዚህ ጋር ነምበር 1 እና ነምበር 2 አድ እንዲያደርግልን ብንፈልግ እዚህ ጋር መተን ሰም ራሱ ዲክሌር ማድረግ አይጠበቅብንም። ነምበር 1 is equal to ነምበር 1 plus 2 ብለን ዲስፕሌይ ማድረግ እንችላለን። እዚህ ጋር መተን ነምበር 1 እንበልና ሪፍሬሽ እናድርግ። ስንት አገኘን? 12 አገኘን። የ5 እና የ7 ድምር ማለት ነው። ይሄም እንዴት ነው እየሰራ ያለው? ነምበር 1ን ይወስዳል እንደ አንድ ቫሪያብል ማለት ነው፣ ወይ ደግሞ ቫልዩ ይዞ እንደመጣ ቫሪያብል ማለት ነውና ከዛ በኋላ የዛን የነምበር 1ን ቫሪያብል ከነምበር 2 ጋር ይደምርና ለማን ይሰጣል ማለት ነው? ለዚህኛው ይሰጣል ማለት ነው። ለዚህኛው ነምበር 1 ይሰጣል ማለት ነው። ስለዚህ ነምበር 1 ይሄ እንግዲህ የሚያሳየው የአሳይመንት ኦፕሬተር ነው፣ ፓወር ነው የሚያሳየው ማለት ነው። የመጀመሪያው የነምበር 1 5 ነው። ያንን ውሰድና ነምበር 2 ላይ ጨምር። ይሄ 5 ነበር ጨምረ አዲስ ቫልዩ ስጠው ማለት ነው። ወይ ደግሞ ደምረ አዲስ ቫልዩ ስጠው ለዚህኛው ነምበር 1 አዲስ ቫልዩ ስጠው እንደማለት ነው። አዲስ ቫልዩ ስጠው ስንት ነው ማለት ነው? አዲሱ ቫልዩ የሁለቱ ድምር አዲሱ ቫልዩ ነው ማለት ነው። የሁለቱ ድምር
አዲሱ ቫልዩ ነው ማለት ነው። የመጀመሪያው እንዳለ ይወስድና ከዛ ይደምርበታል። ስለዚህ አሁን ይሄ ስንት ሆነ ማለት ነው? 12 ሆነ ማለት ነው፣ የሁለቱ ድምር። ከዚህ የተሻለ ደግሞ ፈጣን መንገድ አለ። ፈጣን መንገድ ለምሳሌ ይሄን እናጥፋውና ያሁኑ በሌላ መንገድ መጻፍ እንችላለን። ነምበር 1 ፕላስ ኢኳልስ ቱ ብለን ነምበር 2 ብንል የላይኛውና የስረኛው በነገራችን ላይ ተመሳሳይ ነውና እንዴት ነው ተመሳሳይ ነው ማለት? ፕላስ ማለት እንግዲህ የነምበር 1ን ቫልዩ ወስደ ሁለተኛው ላይ ደምርና ኢኳልስ ቱ ደግሞ የሚያሳየው ምንድነው? ለዚህኛው አዲሱን ቫልዩ አሳይን አርግ እንደማለት ነው። which is ከዚህ ጋር አንድ ነው ማለት ነው፣ ተመሳሳይ ነው። በዚህ መንገድ ብጽፉ አንድ ነው፣ ተመሳሳይ ነው ማለት ነው። እና አሳይመንት ኦፕሬተር ይሄን ያህል ፓወርፉል ነው። ለምሳሌ አሳይመንት ኦፕሬተር እዚህ ላይ ብቻ ነው ያየነው አይደል? አሁን ወርድ ላይ ሄደን አንድ ወርድን ዲክሌር እናድርግ። እዚህ ጋር መተን ወርድ እንበል ኢኳልስ ቱ ብለን እዚህ ጋር አንድ ወርድ እንስጠው። ለምሳሌ ይሄን ስም ብዙ ጊዜ ተጠቀበታለሁ፣ የራሴ ስም ነው። እሺ እዚህ ጋር ምን እናደርጋለን? ሌላ ወርድ እስኪ እንጨምር፣ ወይ ደግሞ እዚህ ጋር መተን ኢኮ እንበልና አክቹአሊ ኢኮ ከማለታችን በፊት አንድ እንጨምር፣ ወርድ 1 ወርድ 2 ብለን ማለት ነው። እዚህ ጋር ኢኳል ቱ እንላለን። ከዛ በኋላ ያባቴን ስም እንዲህ እንጻፍና እዚህ ጋር ከዛ በኋላ ኢኳል ቱ ብለን ኢኮ ብለን ሁለቱን ኮንካትኔት እናድርግ እስኪ። መጀመሪያ ወርድ ብለን ወርድ 1 ዶት ኢኳልስ ቱ አያችሁ፣ አሁን አዲሽን ኦፕሬሽን ስለሆነ ነው ማለት ነው። እዚህ ጋር ፕላስ ያልነው ዶት ኢኳልስ ቱ ብለን ወርድ 2 ማለት እንችላለን። ከዛ በኋላ እስኪ ኢኮ እናድርገው ይሄን ነገር። ከዛን ሲመተር ሪፍሬሽ እናድርግ ሙሉ ስሜን አንድ ላይ አክቹአሊ ይሄን ነገር ኮሜንት እናርገውና ስለ ኮሜንት እንግዲህ ቪዲዮ ሰርቼላችኋለሁ፣ ወደ ኋላ ተመልሳችሁ አንድ ላይ ዲስፕሌይ ያደርገው ማለት ነው። ኮንካትኔት አድርገው አንድ ላይ ዲስፕሌይ ያደርገው። ይሄ እንግዲህ አሳይመንት ነው፣ አሳይን እያደረግን ነው ለዚህኛው ቫሪያብል፣ ይሄኛውን ቫልዩ አሳይን እያደረግን ነው ማለት ነው። እና አሳይመንት ኦፕሬተር ይሄን የሚሰራው እዚህ ጋር አሁን ይሄ ማለት ባይዘ ምን ማለት ነው? ከምን ጋር ተመሳሳይ ነው? እቺን ከዚህ አጥፍተን ዶት ማድረግ እንችላለን በዚህ መልኩ። ኢቭን መሐላቸው ስፔስ መስጠት እንችላለን በዚህ መልኩ። አሁን ሪፍሬሽ ብናደርግ ሄደን እዚህ ከዚህ እስከዚህ አንድ ነው፣ ከዛ ስፔስ አለው፣ ከዛ እዚህ ጋር አለ ማለት ነው። ስለዚህ ስፔስ መስጠት እንችላለን፣ ኮንካትኔት እንደዚህ ማድረግ እንችላለን፣ እንደዚህ ማለት ነው። ይሄ ስለ ኮንካትኔሽን ነው አክቹአሊ። እና ግን እዚህ ጋር አሁን ማወቅ ያለባችሁ አሳይመንት ኦፕሬተር በጣም ፓወርፉል እንደሆነ ነው ማለት ነውና ሌላኛው ስለ ኮንዲሽን ውስጥ ብንጽፋውን እዚህ ጋር ኢፍ ብለን 1 ኢኳልስ ቱ 2 ኢኮ ትሩ ሚል ነገር ዲስፕሌይ አድርግልን ብለናል አክቹአሊ እንበል። እሺ ኤልስ ካልሆነ ደግሞ ኢኮ ፎልስ የሚል ነገር ዲስፕሌይ አድርግ። በእናንተ ኬዝ አሁን እስኪ አስቡ፣ ይሄ ምንድነው ዲስፕሌይ የሚያደርገው አንድ ከሁለት ስለ ኢፍ እንግዲህ ኢፍ ኤልስ እና ኢፍ ኤልስ ኢፍ የሚባል ነገር ሰርቼላችኋለሁ ቪዲዮ ቱቶሪያል ከዚህ ቀደም ማለት ነው። ገብታችሁ ቻናሌ ላይ ቼክ አድርጉ። አንድ ከሁለት ጋር እኩል ከሆነ ትሩ አድርግልን ፎልስ አድርግልን ነው አይደለም የሚለው። አንድ ከሁለት ጋር እኩል ነው ወይስ አይደለም የሚለው እዚህ ጋር መተር ሪፍሬሽ እናድርግና ኦኬ ሲንታክስ ኤረር አንኤክስፔክትድ ኢኳል ቱ ይላል እዚህ ጋር ነምበሮችን እንጠቀም እስኪ። ነምበር 1 ነምበር 2 ብለን በዚህ መልኩ እንጠቀም። ሪፍሬሽ እናድርገውና ትሩ ዲስፕሌይ ያደርግልን። ለምንድነው 5 እና 7 ነው የተጠቀምነው አይደለ? 5 እና 7 ነው ይሄኛውን። እስኪ ከዚህ ዲሊት እናድርገውና
ይሄንን ኢቭን ይሄን ነገር ኮሜንት እናርገውና እሺ አሁን if number 1 equals number 2 ትሩ አድርግልን ያ ማለት 5 ከ7 ጋር እኩል ከሆነ ትሩን ዲስፕሌይ አድርግ ማለት ነው። ግን እንደዛ ያልነው አይደለም። ምን ማለታችን ነው? እዚህ ጋር ለነምበር 1 የነምበር 2 ቫልዩ አሳይን አድርግለት ይያልን ነው። ይሄ አሳይንመንት ኦፕሬተር ስለሆነ ማለት ነው። ይሄ አሳይንመንት ኦፕሬተር ስለሆነ አሳይን አድርግልን ይያልን ነው እንጂ ኮምፔር አድርግልን ይያልን አይደለም። ኮምፓሪዝን እንዴት ነው? እንደዚህ ነው። ቀጣይ ቪዲዮ ላይ እሰራላችኋለሁ ስለ ኮምፓሪዝን እና ይሄ አሳይንመንት ኦፕሬተር ነው። ስለዚህ እዚህ ጋር ማንኛውም ነገር ብጽፉና አንተ ይሄኛው ቫልዩ አሳይን ስለሚያደርግለት ኦሬዲ ያ ማለት ነምበር 1 5 ነው። ስለዚህ ትሩን ዲስፕሌይ አድርግልን እንደማለት ነው። ፎልስን ራሱ አቆም ማለት ነውና ለዚህ ነው ትሩን ዲስፕሌይ ያደረገው ማለት ነውና ቀጣይ ላይ ስለ ኮምፓሪዝን አሳያችኋለሁ። ቪዲዮን ተከታተሉት። ቻናሌ ላይ ግቡና ሰብስክራይብ እና ሼር አድርጉ። በጣም ነው ማመሰግናችሁ።